በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላክ አቡነ ለዛ ብፅሐነ እስከዛቲ ሰዓት ሴባኪ ወእግዝእትነ ወላዲተ አምላክ እማምላክ ክርስቶስ ተንሥአ እሙታን በዓቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንግዲህ በዛሬው ዕለት አምላካችንና መድኃኒታችን ኢየሱስ ክርስቶስ በፈቀደ እንደወደደ እሱ ኃይልና ብርታት እየሆነን ዛሬ የማስተላልፈውን እግዚአብሔር የቸርነቱን ስራ እንዲያደርግልን ለሁላችንም ኃይለ ልቦናችን እንዲያበራልን ፈቃዱ ይሁንልን። ወላዲተ አምላክ እማምላክ በአማላጅነቷ ቅዱሳን ሰማዕታት ሁሉ በተራዳይነታቸው ከኛ ይለዩና አሁን የምንመለከተው እንግዲህ ዛሬ እንደ ባህር ሐሳብ ሆሳዕና ተብሎ ነው እየተከበረ ያለው። እንግዲህ ሶስት አይነት በመጽሐፍ በቤተ ክርስቲያን ላይ ሶስት አይነት ሆሳዕና ነው እንግዲህ የተቀመጠው። የመጽሐፍ ቅዱስ ራሱን ይቻላል፣ በስንክሳር ራሱን ይቻላል፣ የባህር ሐሳብ ራሱን ይቻላል። ስለዚህ እነዚህን ሶስት ሆሳዕናዎች መምህራኖች አይተው ወደ አንድነት መልሰው እነዚህ የተቀመጡ ሁሉም የቤተ ክርስቲያን መጻሕፍት ሊቃውንትም መነኮሳትም አዲሳትም ብሉያትም የአንዲት ቅድስት ቤተ ክርስቲያን መጻሕፍት ሲሆኑ እኔን ማስተካከል የራስ ድርሻ ነበር የሚሆነው። ግን ይሄ ልብ ብለው ሊያዩትና ሊመለከቱ ስላልቻሉ የመጡት ልዩነቱና ክፍተቶችን አስተካክሎ የማድረግ እንግዲህ የሊቃውንቱ ድርሻ ነበር የሚሆነው። ይሄ ሊያዩት አልቻሉም ማለት ነው። ብዙዎቻችሁም ሳይገባችሁ ወደ ሌላ አቅጣጫ የምትሄዱ መጽሐፉን እንትን ገብቶ ማየት ይኖርብናል ማለት ነው። እንደ ምሳሌ ብንወስደው በግብጽ ላይ የተደረገው ጫና ምንድን ነው የሚለው የኢትዮጵያ ሊቃነ ጳጳስ ነው የሚለው። ሊቃነ ጳጳሳት በሊቀ ጳጳሳት ስም የተጠራ ይህ የኢትዮጵያ ጳጳስ ጵጵስና በተሾመ ጊዜ ይህውሎቱ ከመ ያጰጵስ ጳጳሳት ተበከመ ያጰጵሱ ሊቃነ ጳጳሳት፣ ሊቃነ ጳጳሳት ጳጳሳትን እንዲሾም ጳጳስ መሾም አይገባውም፣ ዳይሙቱ ባይቱ ይክበር ነው የሚለው። ዝም ብሎ ከወንበር ላይ እንትን ጭራውን ይዞ ይቀመጥ እንጂ ምንም ስልጣን የለውም ብለው ነው እንትን ያሉት። ይህ ደግሞ በፍትሐ ነገሥት አንቀጽ ራብዕ ገጽ 53 ላይ ተቀምጧል ማለት ነው። እንግዲህ ምንድን ነው ያሉት? የኢትዮጵያ ሊቃነ ጳጳስ ይኑር፣ ግን ጳጳስን መሾም አይችልም። ከወገኖቹ አንድም ነገር ጳጳስ ማድረግ አይችልም። ይህ እንግዲህ እንትን ያስቀመጡት በሰለስቱ ምዕት አስመስሎ ነው። ግን ሰለስቱ ምዕት ይህንን ሰርተውት ነው ወይ? ይህን በጭራሽ የሚያደርጉት ነገር አይደለም። ግን ካደረጉት ጫና ስሙን ሊቀ ጳጳስ ነው፣ ግን ጳጳስን መሾም አይችልም የሚለው እንግዲህ ግብፃውያን ምን አይነት ሴራ እንደሰሩ ሁሉንም ነገር አጥፈው ያለነሱ ትእዛዝ ሰውም የሚላክ ከነሱ ስርዓትም የሚላክ ከነሱ እኛ የበላይነን ብለው ያስቀመጡት ከመጨረሻ ከመጀመሪያው አንስቶ እስከ መጨረሻው ድረስ የነሱ ሴራ ነው ማለት ነው። እና አሁንም ይሄ እኛ እያከበር ነው ያለው እንትን የበዓላት አከባበራችን በጣም በሚያሳዝን ሁኔታ እኛ ተሸክመ ነው ያለ ነው አሁን ይዘነ ያለ ነው። አጠቃላይ ይሄ የዘመን ቁጥርም ሆነ ስርዓት ዶግማውና ቀኖ ነው ከነሱ የተወረሰ እነሱ ያመጡት እነሱ ያስቀመጡት ሆኖ ሳለ እኛ ግን ከዚህ የተቀመጠውን ለምሳሌ ከፓትርያርክ አንስቶ እስከ አናጉንስቲስ ያለው ሹመት ስርዓቱ የተበላሸና እነሱ ያስቀመጡት ነው ያለው። ምክንያቱም መቀመጥ ያለበት አራት ሊቃነ ጳጳሳት ሲሆን ግን በየቦታው ጳጳስ ሊቀ ጳጳስ ሊቀ ጳጳስ የሚል ነው። ጳጳስ ራሱ የለም አሁን፣ ምክንያቱ ሁሉም ሊቀ ጳጳስ ነው ማለት ነው። እንደገና ደግሞ የሲኖዶስ አባል መሆን የሚችለው የተለዩ ነው ወይም ሊቃነ ጳጳሳቶች እንጂ ሁሉም የሲኖዶስ አባል ሊሆን አይችልም። ስለዚህ አሁን ግን ተቀምጦ ያለው በጣም የተበላሸ ግብጾች በትልቅ ሴራ የሰሩት ያው ዝም ብሎ እንደወረደ እነሱ እንዳስቀመጡት የተቀመጠ እንጂ አሁን የተቀመጡት መምህራኖች ወይም ስርዓቱንና ዶግማ ቀኖን አሁን ያለውን አስተካክለው ያስቀመጡት አይደለም፣ እነሱ እንደጫኑት ነው። ስለዚህ ይህንን ያመጡትም እሱ ነው። የኢትዮጵያ ራሷን የቻለ የዘመን ቁጥር አላት፣ የራሷን ፊደል አላት ከተባለ የኢትዮጵያ የሆነው የቱ ነው? ስለዚህ ይህንን አሁን እኛ መመልከት እንደምንችል ነው። እንግዲህ በዛሬው ዕለት በመጽሐፍ ቅዱስ ሚያዚያ ስድስት ሆሳዕና እንደሚሆን ነው። በስንክሳሩ ደግሞ በስመ አብ ወልድ መንፈስ ቅዱስ አሃዱ አምላክ ይልና አመ እስራ ወሰኒው ለመጋቢት። ይህ ማለት
መጋቢት 22 በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ገብቶ ቤተ መቅደሱን በአያ ግልገል ተቀምጦ በመዞር ሆሳዕና እያሉ እንዲያመሰግኑት አድርጓል ነው የሚለው። እንግዲህ በዚህ መጋቢት 22 ላይ ሆሳዕና በዓል ብሎ እንዳከበረ ነው በመጽሐፍ ቅዱሱ። የፍስ በዓል ሚያዚያ 10 ነው። ከሚያዚያ 10 ወደ ኋላ ስትመለሱ እሁድ 6 ላይ ሆሳዕና ይሆናል ማለት ነው። እንደገና ደግሞ እንደ ባሕረ ሐሳቡ ዛሬ ለምሳሌ ሚያዚያ 9 ነው። በሚያዚያ 9 ይከበራል ማለት ነው። የባሕረ ሐሳቡ ያው ይወጣል ይወርዳል፣ እንደምታውቁት አንድ ቀን የተወሰነ ቀን የለውም። የስንክሳሩ ደግሞ ምንጊዜም መጋቢት 22 ነው። የመጽሐፍ ቅዱስ ደግሞ በተመሳሳይ ምንጊዜም ሚያዚያ 6 ቀን ነው የሚሆነው ማለት ነው። እንግዲህ ከሚያዚያ 6 ቀን አንስቶ በመጽሐፍ ቅዱስ እስከ ሚያዚያ 13 የትንሣኤ ዕለት ይጠናቀቃል ሰሙነ ሕማማትን ይዞ። እንደ ባሕረ ሐሳብ ደግሞ ያው ከእሁድ አንስቶ እስከ ሳምንት እሁድ ያሉት ድረስ የሰሙነ ሕማማት ተብሎ እንት ይላል ቀኑ። ይህ ተብሎ አይወሰንም፣ በተገኘው ቀን በሚውልበት ቀን ይደረጋል። እንደገና ደግሞ እንደ ስንክሳሩ ደግሞ በሚያዚያ እንትን መጋቢት 22 አንስቶ እስከ 29 ድረስ 29 ትንሣኤው ተብሎ ይከበራል ማለት ነው። ስለዚህ ትክክለኛው የትኛው ነው? ስርዓቱስ የት ነው? መምህራኖች ዝም ብለው ለምን ተቀምጠው ይሄን የሚመለከቱት? ይህ ስርዓት ነው ወይ? ማን ያመጣው? እንዴት ሊመጣ ቻለ? የየራሳችን የስራ ድርሻ ይሆናል ማለት ነው። እንደዚህ ብሎ የሰጡንን መምህራኖችም ቢሆኑ የተጫኑትን ብቻ ይዞ መሄድ ሳይሆን የጠመመውን አቅንቶ የጎደለውን ሞልቶ የተበላሸውን ሁሉ አስተካክሎ መሄድ ያስፈልጋል ማለት ነው። እንግዲህ ከእሁድ ጀምሮ እስከ ሰኞ ዋፈድፈዱ አይሁድም ምክራቸውን አበዙ፣ ምክራቸውን እየጨመሩ ሆዱ እያለ ነው እየቀጠለ የሚሄደው። ማክሰኞም እንደዛው፣ ሮብም ምክራቸውን እሱን ለመያዝ እንዳጸኑ ነው የሚናገረው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በእነዚህ ዕለት እንግዲህ መቼም አንድ አምላክ ነው፣ አንድ ጌታ ነው፣ ሌላ የለም። የተሰቀለውም የተነሳውም አንድ ክርስቶስ ከሆነ የኦሪትና ወይም አዲስ ወይም የጥንትና የአሁን ሁለት ክርስቶስ ወይም ሶስት ክርስቶስ ሊሆን አይችልም። ስለዚህ የተዛባ በጣም ክፍተት ያለው ሊገናኝ የማይችል ከቤተ ክርስቲያናችን ላይ ሶስት አይነት ታሪክ ተቀምጠዋል ማለት ነው። ስለዚህ አሁን እንግዲህ አምላካችን በወደደና በፈቀደ ሁላችሁም መምህራኖችም ምእመናኖቹም ሕፃናቶቹም ዛሬ ሁሉም አዋቂ የሆነ መጽሐፍን ሁሉም የሚመለከትና የሚያይ ዛሬም ሁሉ አዋቂ ነው። ሂሳብንም ቢሆን ሁሉ መቀመር የሚችል እስከሆነ ድረስ ባሕረ ሐሳቡንም ሆነ በታሪክ ውስጥ ያሉትን እኛ ተመልክተን ልናቀና ይገባናል። ስለዚህ ዛሬ የጥንት የነበረው ከመጽሐፍ ላይ አምላክ የተነሳበት ወይም በአህያው ግልገል ሁኖ ሆሳዕና እያለ ያከበረበት ዛሬ በዓል አይደለም። እንዳላደለ ይኸው ተቀምጧል። ምክንያቱም ስንክሳሩ የሚያዘው መጋቢት 22 ነው። በመጽሐፍ ቅዱስ ደግሞ ሚያዚያ 6 ነው። አሁን ደግሞ የባሕረ ሐሳብ ነው እየተከበረ ያለው ማለት ነው ተለይቶ እንጂ አምላክ በዛሬዋ ዕለት ሆሳዕናን ያከበረበት በዓል እንዳልሆነ እንግዲህ ዋቢ የሆነ መጽሐፍም አለ። በባሕረ ሐሳብ ውስጥም ደግሞ የጥንቱ እንዳልሆነ ሁሉም ያውቀዋል ማለት ነው። ስለዚህ ባልሆነበት አምላክ ባላከበረበት ያንን ቀን ትተን ዘንግተን በሌላ ቀን እሱ ባልሰራበት ስራ በሌላ ቀን ሆሳዕና ተብሎ ሊከበር የሚችለው እንዴት ነው? ምክንያቱ ዛሬ ሆሳዕና አይደለም። የሆሳዕናው በዓል አልፏል። ካለፈ በኋላ እንዴት ነው ልናደርግ የምንችለው? ከጥንቱ ሆሳዕና አንስተን እስካሁን ድረስ ወይም ከጥንቱ ስቅለት ብለን የጥንት ስቅለት ብለን አከበርን። ያ የጥንት ስቅለት ካከበር ነው በኋላ ሁለተኛ የምናመጣው ምንድን ነው? ምክንያቱ እስከዚያ ተሰቅሎ ይቆይ ማለት ነው? ከመስቀል ላይ እንዳለ ይቆይ እንደማለት ነው ወይስ ምንድን ነው? ስለዚህ የጥንቱ ስቅለት ብለን የጥንቱ ሆሳዕና ብለን የጥንቱ እርገት ብለን የጥንቱ ትንሣኤ ብለን ካከበርን በኋላ ሌላ ደግሞ በመጽሐፍ ቅዱስ ራሱን ካስቀመጥን በኋላ አሁን ደግሞ አዲስ ስቅለት፣ አዲስ ትንሣኤ፣ አዲስ ሆሳዕና መተን የምናከብረው ለምንድን ነው? ምክንያቱ እግዚአብሔር ያከበረበትን እግዚአብሔር ያረፈባትን እግዚአብሔር የተነሳበትን ቀንትተን ሌላ እኛ አዲስ አመተን የምናደርገው ይሄ ከመጽሐፍ የወጣ እስከሆነ ድረስ ዛሬ ሆሳዕና በዓል አይደለም። መጽሐፍ ቅዱስም ስንክሳርም እንዳልሆነ እየተናገረ ነው። ባሕረ ሐሳቡም እንዳልሆነ ይናገራል ማለት ነው። ስለዚህ በዛሬው ዕለት አሁን ነው ብለን የምናከብር ወደ መጽሐፉ ገብተን ትክክለኛውን ነገር አውቀን ሰማያትም ምድርም በሚያከብሩበት መላእክትም በሚያከብሩበት ጥንት አምላክ ባከበረበት ቀን እንድናከብር እንግዲህ እግዚአብሔር ይፍቀድልን።
ዘኢትዮጵያ